ሰላም ጤና ይስጥልን ውድ የእናት ቴክ ሾው ቤተሰቦች በያላችሁበት ሰላም ብያለሁ። ዛሬ ምንድነው ይዤላችሁ የመጣሁት እንዴት ነው ሰሞኑን ባጋጠመው የኢንተርኔት መቆራረጥ ምክንያት ሶሻል ሚዲያዎችን ለምሳሌ ፌስቡክ፣ ቴሌግራም፣ ዋትስአፕ ሌሎችንም ማንኛውም ሶሻል ሚዲያዎችን ለመጠቀም በጣም ከባድ ሆኗል። ስለዚህ እነዛን ሶሻል ሚዲያዎች ወይም ደግሞ ሊሆን ይችላል ስንጠቀም በጣም አልከፍት ካላችሁ ምን ማድረግ አለባችሁ? ያንን ብቻ በማስተካከል እንዳት ማግኘት ትችላላችሁ ማለት ነው። ስለዚህ ያንን ለማድረግ ደግሞ መጀመሪያ ላይ በኮምፒውተር ተጠቀሙትን አሳያችኋለሁ። ቀጣይ ደግሞ በስልካችሁ ስትጠቀሙ ምን ማድረግ እንዳለባችሁ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ ላይ ኮምፒውተር ላይ ተጠቃሚዎችን አሳያለሁ። ስለዚህ ኮምፒውተር ተጠቃሚዎች ማድረግ ያለባችሁ የራሳችሁ የሆነ ምን ማውረድ አለባችሁ? መጀመሪያ ሳይፎን የምትባል ሶፍትዌር ማውረድ አለብን። ሳይፎን.ca ብላችሁ ኢንተር ባሉት። እንደዚህ በመታደርጉበት ጊዜ ልክ እንደዚህ ይመጣላችኋል። ይሄንንም ታደርጉታላችሁ። እዚህ ጋር ትመጡና ጌት ሳይፎን ትሉታላችሁ። ከዛ በኋላ ምን ያደርግላችኋል? ልክ እንደዚህ አይነት ሊስት ያመጣላችኋል። ይሄንን ወደ ታች ስክሮል ታደርጉትና የቱ ጋር ትሄዳላችሁ? ዳይሬክት ዳውንሎድስ የሚለው ውስጥ እዚህ ጋር ሳይፎን ፎር አንድሮይድ ይላል። እዚህ ጋር ደግሞ ዊንዶውስ ተጠቃሚ ለማክ ተጠቃሚዎችም ራሱ ይቻላል ስላለ ማለት ነው። ስለዚህ ምን ታደርጋላችሁ? ሳይፎን ፎር ዊንዶውስ የሚለውን ታወርዳላችሁ ማለት ነው። ስለዚህ በጣም ትንሽዬ ነች። እኔ ስላወረድኩትኝ እዚህ ጋር ቀጥታ ትገቡና ኦፕን ትሉታላችሁ። ኦፕን ካደረጋችሁ በኋላ እዚህ ጋር ራን ትሉታላችሁ። ከዛ ልክ እንደዚህ ነው የሚመጣላችሁ። ልክ እንደዚህ ይመጣላችኋል። እዚህ ጋር ይሄንን ይመጣላችሁ። ከዚህ በኋላ እንዳፈለገ ዩቲዩብ ሆነ ቴሌግራም ሆነ ማንኛውም ዋትስአፕ ሊሆን ይችላል ማንኛውም ሶሻል ሚዲያዎችን መጠቀም ትችላላችሁ ማለት ነው። በፒሲ ነው ይሄ በላፕቶፓችሁ በምትጠቀሙበት ጊዜ። ነገር ግን እንዴት ነው በስልካችን በምንጠቀምበት ጊዜ እንዴት ነው ካላችሁ አሁን አሳያችኋለሁ። እዚህ ጋር እንዳላችሁ አሁን ምን አደርጋለሁ? ይሄን ዙም ላደርግላችሁ። ይሄንን በምታደርጉበት ጊዜ ቀጥታ ምን ታደርጋላችሁ? ፕላይ ስቶር ውስጥ ትገባላችሁ። ለምሳሌ እኔ ፕላይ ስቶር እዚህ ጋር ከታያችሁ ይሄንን ፕላይ ስቶር ውስጥ ገባና ምን አደርጋለሁ? ታንደር VPN ትላላችሁ። VPN ብላችሁ ቀጥታ ሰርች ታደርጉታላችሁ። ሰርች በምታደርጉበት ጊዜ ልክ እንደዚህ ይመጣላችኋል። ይሄ ነው ማለት ነው። ታንደር VPN ፋስት ሴፍ VPN ይላል። ይሄንን እኔ ስላወረድኩትኝ እናንተ ኢንስቶል አድርጉት። እኔ ስላወረድኩትኝ ቀጥታ ኦፕን እለዋለሁ ማለት ነው። ኦፕን በምልበት ሰዓት ልክ ቴስት ኮኔክሽን ስፒድ ይለኛል። ከዛ ምን አደረገ ማለት ነው? ራሱ ኮኔክት አደረገልኝ ማለት ነው። እዚህ ጋር ላይ ምንድነው ሀገር መቀየር ፋስት የሆነ VPN ያለበትን አውቶማቲካሊ ራሱ ሴሌክት አድርጎ ያመጣላችኋል። ስለዚህ እናንተ የምትፈልጉትን ሀገር ከዚህ ውስጥ ሴሌክት አድርጋችሁ እናንተ መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህን ብቻ በማውረድ በቀላሉ የኢንተርኔቱን መቆራረጥ ወይም ደግሞ አልከፍት ላላችሁ በሙሉ ጥሩ መፍትሄ ነው ብዬ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ባይ ባይ።